ገብቼ ሐኪም ደሞ ሁለቱም ኩላሊት ስፔድ አርቆ ላስር ቀን ነው ቀን ያለሻለች እኔ ከዚህ የተጸለይበትን ዘይት ወስጃለሁ ያንን ጠጣው ተቀባባው ሐኪም ያላቸው ወርዳታው ልትሰበሰቡ ታከምኩ 10 ቀን ነው የሚቀራት ሐኪም አለ ያን አስቀር እየጠበኩ ያለ ድጋሚ ሲሄድ ባለኝ ቀጠሮ እንዴት ዳንሻለኝ እንዴት በምን ወጣለሽ እንዴት ዳን በምን ወጣለሽ ምን ወጣጠሩ እኔ አላየሁት ግን እኔ ወጥቶልኛል አለ በኮምፒውተር በሲቲ ስታንድ በምን ታይቶ አዲስ አበባ ነው ብሩሽን ምትኝ 10 ቀን ነው ቀጠሮ ያለሽ ከ10 ቀን ድነስ እድል እንግዲህ እናንተ ራሳችሁን ጠብቁ ላይ ተሰደደ ተባለ ታፋውስ ግዴታይ ተሰደደ 10 ቀን ቀጠሮ የተሰጠው ጉዳይ በኢየሱስ ክርስቶስ ኃይል ተፈወሰ ተጥባቱ ወፍራት የተነሳ አንበር ይሰበራል ማርፌ ደረበ ይባላል ጌታ የተመሰገነ ይሁን እስካቤል ስሙን ክብሩን ይሰጥ እስካቤል ይመስገን እዚህ ጋር ቆሜ ስናገር ቃላል ነው እስካቤል ስሙ ይተባረከ ይሁን እኔም ኮሞቴ ዳን ኮሊጂየም ኮሞቴ ዳን እዛ ጋር ቁጭ ብሏል ስጠራ መጣሉ ብሎ ቁጭ ብሏል እስካቤል ስሙ ይመስገን እኔ የደስታዬ ሲቃ ስለሚዘይ መናገር ብዙም አልችልም እኔ ብዙ ያደረ ጌታ ያደረልኝን ልናገር ካልኩ እኔ ሰዓት ወስዳለሁ ግን አጠራጠር አድርጌ እናገራለሁ ጌታ ስሙ የተባረከ ይሁን እኔ ተደረገልኝ በ400 እንደቀላላት ይሁት 400 ቁጥር በመዝራት ብዙ ነገር ተደርጎልኛል ልጄ የእግዚአብሔርን ሰው ነብይ ደረሰን እኔ አላቆም እዚህ ጋር ከመምጣቱ በፊት ልጄ ያቀዋል እናቴ ይሄን 400 ብር ዘርዝሪ ሲለኝ አባዬ እኔ ዘር የለኝም እሱንም አላቆም ምን ዘር ነው መዘራብዬ እምቢ አልኩት አሁን እሱ ተነስተ እኔ በማላሰብስ ባላሰብኩ ሰዓት እንግዲህ ያንን ኢትዮጵያ ያሳለፈችውን ነገር ታቃላችሁ በመጀመሪያ ጉያ ውስጥ ተነስተ ይደብኝ ሳኔ ሳላቅ ሲሄድ ግን ልክ እሱ ሲሄድ ሲወጣ ይሄንን የሱን ቻናል አስቀምጦልኝ ነው መውጣው እንዳይ አሁን ሲሄድ ይሄ ልጅ ለምንድን ነው ይሄን 400 ቁጥር ያለኝ የት ነው የሚዘራው ብዬ ስጨነቅ እንደሄደ አዋሽ ባንክ ሄጅ ዘራው ያው ተከታትዬ በስሙ በራሱ ስማ ተከታትዬ ድጋሚ ደግሞ መጣ እዚህ ሲመጣ እኔ ያው ተከታታይ ወይንን ስላለኝ እከታተላለሁ እዚህ አሁንም ደግሞ ሁለተኛው ዘሩ ሲመጣ ዘራው ወጣ ከመሰልጠኛ ከዛ በኋላ በመጀመሪያው ጋር ላይ ነው ስሙ ጣፋብኝ በቃ ለካ ተመቶ ተማርኮ ተመቷል ሙሉ ቦታ አልሞተብኝም ግን ተማርኮ አንድ አመት ከመናምን እዛ ቆም በቀበሌ ሁሉ ሞታል ብሎ ሰመጣ አብሮት ይሄደልኝ ሞቶ ተናቱ ተረዳች ግን ያልተረዳው እንደ ሞተ ነው ማቀው እዚህ ጋር ፎቶውን ይመላለሳለሁ በፎቶዬ ምንም አይነገረኝም እኔ ናይቶ ነብዩ ይጸልይልኛል አንቺ ሴት አለ አንድ ቀን ጸልዩልኝ የሁለት ልጆች እናት ነሽ ማርሼ ታደለሽ ማርሼ ነው ስምሻልና ጸልይልኝ ነይ ወደዚህ ያለኝ እዚህ ጋር መጣው ደርቤ ከመሬት ውስጥ የደርቤ ይጠራሻል የሞተ መንፈስ እየተጠራሽ ነው የሞተ መንፈስ ወጋውት መጣውት ክላሽ ላይ ያለኝ በጣም ታመሜ ነበር በሱም በራሴን በቃ ለሞት እሱ ሳይሞት እኔ ለሞት ነበር እሱ እንደሞት አርጌ ሳለቅስ አበቃው እኔም እንዳው መርዳታ ሁሉ ተሰብስቦልኝ ሆስፒታል ገብቼ ሐኪም ደግሞ ሁለቱም ኩላሊት ስፔድ አርጓል ለ10 ቀን ነው ቀን ያለሻለኝ እኔ ከዚህ የተጸለይበትን ዘይት ወስጃለሁ ያንን ጠጣው ተቀባባው ሐኪም ያላቸው ወርዳታው ሁሉ ተሰበሰቡ ታከምኩ 10 ቀን ነው የሚቀራት ሐኪም አለ ያን አስቀር እየጠበኩ ያለ ድጋሚ ሲሄድ ባለኝ ቀጠሮ እንዴት ዳንሻለኝ እንዴት በምን ወጣለሽ ኦ ይገርምኝ ለኔ ከዚህ በላይ ነው እኔ ስናገር ብዙ መናገር ስለማልችል ነው እንጂ ከዚህ በላይ ነው እኔ ተናግሬ አልጨርሰውም እንዴት ዳንሽ በምን ወጣልሽ ምን ወጣጠሩ እኔ አላየሁት ግን እኔ ወጥቶልኛል አልኩ በኮምፒውተር በሲቲ ስታንድ በምን ታይቶ አዲስ አበባ ነው ብሩሽን ምትኝ 10 ቀን ነው ቀጠሮ ያለሽ ከ10 ቀን ድለስ እድል እንግዲህ እናንተ ራሳችሁን ጠብቁ ለቤተሰብ የተባለ ተፈወስኩ ጌታ የተመሰገነ ይሁን አሜን 10 ቀን ቀጠሮ የተሰጠው ጉዳይ በኢየሱስ ክርስቶስ ኃይል ተፈወሰ እስቲ እልልታ እንደገና አምጡ ጭብጨባ እንደገና አስደናቂ ተአምራት ነው
የልጄ ፎቶ ይጸልያሉልኝ ጸልያሉ ነብይት እግዚአብሔር ተባለ ቤት መጣ ነበር ይሄ ነው እኮ የነብይን ስትል እኔ ሮጬ ልናገር አልቻልኩም ቢንያም ጉዳይ ተናገሩ በመጨረሻ ላይ ቀስ ብዬ መጣውና ይሄ ነው እኮ ቢንያም አንተ ቢንያም ቶሎ ብለ ወደ ቤትክና አለች ፎቶውን አይታችን ብቻ ነው የተናገረች ዋው ያው በህይወት መጥቶልኛል አሁን ጉልበቱ ላይም ችግር ቢኖርም ግን አልሞተብኝም ባንዱ ግር ሁለት ቦታ ነው የተመተው አሁን መጥቶ ያው ዛጋ አለ እግዚአብሔር ሰው የቀረውን ነገር ደሞ የቀረውን ጊዜውን ጸልዩልኝ እኔ እሱን አባልነት ሳይሆን በህይወቱ ራሱ ለነብይ ነው መሰጠው በያለ ሰጥቼሃለሁ ሃሌሉያ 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 ኢየሱስ ክርስቶስ ጌታ ነው ከዚህ የበለጠ እልልታና ጭብጨባ አምጡ ايه تسب لجوان اغزابير تادغلات اسوا بدكتور 10 قن قطرو تسطو اغزابير املاك طالق اغبطو فوسواتال لذي بيت تامرات هونوال كزي بلاي غنا اغزابير دينق نغر يارغال اتموچيم بهوت تنور يالش يالو جيتا نو اللتاچون چبچباچون لجيتا اسمو اشو يچلال جيتا اسكي امين بلو እጆቻችሁን ዘርጉና ተአምራቱ ጸና በሉ በኢየሱስ ስም ጸና አሜን ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ ሸኛዋት ሃሌሉያ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ